ዲኒ ደወል አቤት እስከሚያገኘ ልቡ ቀጥ ብሎ ቆሟል የሚያስቀኝ እኮ የእርግጠኛ የምትሆኚው ነገር ነው በምን አውቅሽ ልቡ ይቁም አይቁም አይደለም ስለ ልቡ ስለ ሌላ ነገሩም እርግጠኛ መሆን ይችላል አንቺ አለሽ እዚህ በምን እርግጠኛ መሆን ትችያለሽ ነው ወይስ ራይ ማይጀመርሽ ስለ ወንዶች ያነበብኩት ጥናት ነው እርግጠኛ እንደሆነ የሚያደርገኝ አንቺ ጥናት የምታነብላችሁ ሰዎች ይህን ዝባዝንካይ ነገር ትተው ትምህርታቸውን ቢያጠኑ ኖሮ የት በደረሱ ነበር የት ይደርሳሉ እሺ ጥናቱ ምንድን ነው ጥናቱማ በዓለማችን ላይ ያሉ ወንዶች ቁጥር ብዛት ከእኛ ከእንስቶች 5 ወይም 6 እጥፍ ይበልጣል ይላል በአምስት ወይ በስድስት እጥፍ አላነሰም ይሄ እንደ አውሮፓውያን አቆጣጠር በ2015 የተጠና ነው አሁን ደግሞ በ15 ወይም በ20 እጥፍ ሊበልጥ ይችላል በጣም ይገርማል በጣም እንጂ እንዴ በምን የኛ ሴቶች አሁን ፈጣሪን ካልፈራን እኮ ለእያንዳንዳችን 9 ቋሚ ባልኖረን ለመጫወቻ ደግሞ 5 ይመረቅልን ይሄንንም ያለው ጥናቱ ነው ታዲያ እኔ የትኛውም ንግግሬ በነገራችን ላይ በጥናት የተመሰረተ ነው